ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው የተናገሩት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ ዜናዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ሀገራችን ኢትዮጵያ ያለፉትን 4 እና 5 ዓመታት በታሪኳ አይታው የማታውቀው ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት ብታስተናግድም ለችግሮቿ መፍትሄ በማበጀት የምድር ገነትነት ግስጋሴዋን ቀጥላለች በማለት ሰፋ ያለ መልእክት ነው ያሰፈሩት። የተከበራችሁ የሀገራችን ህዝቦች፣ ኢትዮጵያውያንና ኢትዮጵያውያት፣ ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገሩ የማለፍና እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው። ሀገራችን በታሪኳ ያለ ፈተና ያሳለፈቻቸው ዘመናት እጅግ ጥቂቶች ናቸው። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገጥማትን የችግር ውርጅብኝ እየተቋቋመች እዚህ ደርሳለች። ዛሬም የሀገራችንን ብርቱ አቅም ሊገዳደር የመከራ ዶፍ በዙሪያችን ቢያስገመግምም እንደ ሐምሌ ክረምት በችግር ደመናቸው ህይወታችንን ሊያጨልሙ የሚቋምጡ ኃይሎች ቢሰበሰቡም መጓዛችንን አናቆምም። በጽኑ ማንነታችንና በፈጣሪ እገዛ ለምንታመነው እኛ ሁሌም በክረምቱ ባሻገር ከሚመጣው ብሩህ ጸደይ ጎልቶ ይታየናል። ከጨለማ ማዶ ደማቅ ብርሃን እንዳለም እናውቃለን። የትናንቱን ጨለማ እንዳለፍን ሁሉ የዛሬውንም ጽልመት የማንሻገርበት ምክንያት እንደሌለ እያመንን ብርታትና ጥንካሬ ለሚቸረን ፈጣሪ ዛሬ ምስጋና ከማቅረብ አንቦዝንም ነው ያሉት። አመስጋኝነት ያለፈውን ዘመን በአሸናፊነት፣ ያለንበትን ወቅት ደግሞ በእድለኝነት፣ መጪውን ጊዜ ደግሞ በብሩህ ተስፋ እንድንመለከተው የሚያደርግ ታላቅ ኃይል ነው ብለዋል ጠቅላይ ሚኒስትሩ። በሌላ ዜና ድንበር አቋርጠው ኢትዮጵያ የገቡት የአልሸባብ ታጣቂዎች ኢትዮጵያውያን ናቸው ሲሉ አቶ ሙስጣፌ መሐመድ ናቸው የተናገሩት። የኢትዮጵያ ሶማሌ ክልል ሐምሌ 13 ቀን ኢትዮጵያን ድንበር አቋርጠው ከገቡ የአልሸባብ ታጣቂዎች ጋር በተደረገ ውጊያ 100 ተዋጊዎች መገደላቸውና 13 መኪናዎች መውደማቸውን ያስታወቀ ሲሆን የክልሉ ፕሬዚዳንት ሙስጣፌ መሐመድ የኢትዮጵያን ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ቅርንጫፍ ኢትዮጵያውያን መሆናቸው ነው የተናገሩት። የሶማሌ ባለስልጣናትና በጉዳዩ ላይ እውቀት ያላቸው ባለሙያዎች የአልሸባብ ተዋጊዎች ኢትዮጵያ ውስጥ መግባታቸውና አሁንም ድረስ እንቅስቃሴ ላይ መሆናቸውን ይገልጻሉ። ኦማር መሐመድ አቡ ያን የተባሉ አሁን ኑሯቸውን በስዊድን ያደረጉ የቀድሞ የአልሸባብ ባለስልጣን እንዲሁም ለደህንነታቸው ሲሉ ስማቸው እንዳይገለጽ የጠየቁ ሌላ የአልሸባብ የቀድሞ ኃላፊ ለቪኦኤ የሶማሊኛ ቋንቋ አገልግሎት እንደገለጹት አልሸባብ ኢትዮጵያ ውስጥ እያደረገ የሚገኘው እንቅስቃሴ የሚመሩት ትውልዳቸው ከኢትዮጵያ ሶማሌ ክልል የሆነ አሊ ዲያር የተባሉ አንጋፋ የአልሸባብ ኮማንደር መሆናቸውን ነው እየገለጹ የሚገኙት። አድማጮች፣ ይህ ምስል የኢትዮጵያ መከላከያ ሰራዊት በቤኒሻንጉል ጉሙዝ ክልል ሚዝጋ ወረዳ ሲቆጣጠር የሚያሳይ ምስል አይደለም። ከህዳር 2020 ጀምሮ በመስመር የተለቀቀ ሲሆን በ2022 ደግሞ በቤኒሻንጉል ጉሙዝ ከተከሰቱ ግጭቶች ጋር ምንም ግንኙነት እንደሌለው ነው የተረጋገጠው። ይሁን እንጂ የኢትዮጵያ መከላከያ ሰራዊት በቤኒሻንጉል ጉሙዝ ክልላዊ መንግስት ሚዝጋ ወረዳ በጁላይ 2022 ሲቆጣጠር እናሳያለን የሚል ምስል በፌስቡክ ጽሁፍ እየተሰራጨ እንዲሁም ደግሞ በኢንስታግራም በትዊተር እየተሰራጨ ነው። ነገር ግን ይህ ምስል በፍጹም የኢትዮጵያን መከላከያ ሰራዊት አሁናዊ አቋም የሚገልጽ አይደለም፣ ወይም ደግሞ የአሁን ፎቶ አይደለም ነው የተባለው። የአሁን ምስል እንዳልሆነ ነው የተነገረው። በቤኒሻንጉል ጉሙዝ ክልል ልዩ ኃይልና በጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ብአዴን በሚንቀሳቀሱ አማጺ ቡድን ታጣቂዎች መካከል በተፈጠረ ግጭት የሚዝጋ ወረዳ አስተዳደር ኃላፊን ጨምሮ ቢያንስ 19 ሰዎች መሞታቸው ነው ቢቢሲ አማርኛ የዘገበው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ገብተዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ የስራ ጉብኝት ነው አዲስ አበባ የገቡት። ሰርጌይ ላቭሮቭ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እንዲሁም ደግሞ ሌሎች የመንግስት ስራ ኃላፊዎች አቀባበል አድርገውላቸዋል። የሩሲያው የውጭ ጉዳይ ሚኒስትር በሚኖራቸው ቆይታ በሩሲያና በኢትዮጵያ መካከል ስላለው የሁለትዮሽ ግንኙነትና ሌሎች ዓለም አቀፍ ጉዳዮች ላይ ከኢትዮጵያ መንግስት የስራ ኃላፊዎች ጋር ይወያያሉ ነው ተብሎ የሚጠበቀው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።